ወጣ ኳሱ አይማዘም ታክሉት እንደኔ ተበሳጨ ወጣ ወደቀ አሁን ደግሞ ሊገር ወደቀ አይዋንጫ ጫዋታ ነው ሰጭ ማሩ ዛቴ ሪጎሬው ደርሶ እናም በቃም ባመለ እኔ ቀድም ያልኩ ለተጋጣሚ ቡድን ያበሳጨ አሁን ለጎል ለማግባት ላይ ፈልገው እንግል በነዚህ ትልቅ ጫዋታ ውጤት ዘለ መውጣት ማማረ ማታረገው ማትሞክረው ነገር የለም እና በጣም እኔ ከያንዳንዱ ቼልሲ ተጫዋች ያየሁት ምላሽ ለጉዶሎ ተጫዋች ኢቭን ጎል ለማስቆጠር በሁለት በሶስት አጋጣሚ ተቃርቦ ነበር እስራኤልና በዚህ ጫዋታም ግልጽ አጋጣሚ ፈርስታ ቼልሲ መስለኛል ፈርስታ በሙሉ ሙሉ ሙሉ ልጆች ይያሉ በነበረው ጌም ፕላን ታደንቃቸዋል ሰከንዳፍ እንደገና በሌላ በተቀያሪ ፕላን አሰልጣኝ ይዘው የገቡትን ስትራቴጂ ታደንቃለና የርገን ክሎፕ አልዋት ብዙ ብዙ ያልተሟሉ ነገሮች አዚ ስኳድ ውስጥ የስኳድ ስብጥሩ አሁን በምን ለወረጃው ተላይ አታኪንግ ሰርድ ላይ የሚጎሉ ነገሮች እንዳሉ የሚያሳይ ይመስለኛል። ማርከስ አሎንሶ 92 ደቂቃ ከ30 ሰከንድ አሎንሶ ቻሎባ አሎንሶ ነበር ነገር ግን ወጣ ኳሱ አዎ ሊቨርፑል በፍጥነት ለማስጀመር ጥረት ያደረገው ነው። ትሬንት አሌክሳንደር አርኖልድ መለሰ ኳሱን ለቨርጅል ጆል ማቲፕ ለቲያጎ አልካንታራ አልካንታራ ኳሱ በረጅሙ ለዚሚካስ አጠገቡ ሴሳረስ ብሪኬት አለ። ምናልባት ልብ ሰባሪ እንቅስቃሴ ሊሆን ይችላል ቼልሲ። አዎ ዚሚካስ ለሳዲዮ ማኔ አዎ የደስታ ስሜት ሊፈጠር ይችላል አንፊልድ ላይ። ይህ 52000 አዎ የመጨረሻ ድል ማኔ ከያዘው እስራኤል ልብ ሰባሪ አጋጣሚ አይፈጠርም። አሁን ይስከባል ይቺናት የምን ልብ ሰባሪ ልትሆንምች ነው። ምናልባት በታሪክ መዝገብ ላይ ማን ይመዘገብ ይሆን? ትኩረት ደረጃችሁ ግን የቼልሲ ተጫዋቾች በጣም ይገርም ነው። በዚህ በቆም ማን የታሪክ መዝገብ ላይ መዘገብ ይሆን? ዚሚካስ አሻማ ኦ አለቀ ቶማስ ወል ከፈርጅል ፋ ከርገ ክሮፕ ጋር ሰላምታ ስፖርታዊ ጨዋነት ባለበት ሁኔታ አዎ የሴሰቶች ተጨባበጡ። ሻምፒዮን የሆነ ቡድን 3 ነጥብ ያሳካ ቡድን ስሜት ነው እዚህ ቡድን ውስጥ የተመለከተ ያለው ፋይቲንግ ስፕሪቱ ቲም ስፕሪቱ በዚህ ጨዋታ ላይ እያንዳንዱ ሲቹዌሽን እያንዳንዱ ተጫዋች የሰጠው ዋጋ የከፈለው ዋጋ ሜዳ ላይ ተጫዋች ሲወጡ ማን ትክክለኛውን ፕላን ይዞ እንደወጣ ታውቃለህ። ቼልሲዎች ተመልከት ሊቨርፑል አንገታቸውን ደፍተው ማሸነፍ ነበረብኝ ስሜት ነበራቸው ይወጡ ነው። ቼልሲዎች ግን እኔ ይሄ ቡድን በተለይ ባለፈው አመት ቻምፒየንስ ሊግ ከወሰደ በኋላ ቻምፒየንስ ሊግ በተጨማሪ ለዚህ ቡድን የሰጠው ነገር ቲም ስፕሪት ይመስለኛል። በጣም ቲም ስፕሪቱ ጥሩ ነው። ኦርጋናይዜሽናቸው ጥሩ ነው። አሰልጣኙ ግን ወርልድ ክላስ አሰልጣኝ እንደሆነ ተመልክተናል። በጉዶሮች መጫወት እንዲቀላል እንዳልሆነ እኔ አሁን ደግሜ ቅድፍ አርሰናልና በቼልሲ ጨዋታ ኤቲሃድ ላይ ተመልክተነዋል። እና ያንዳ ዲተርሚንድ የሆነ ተጫዋች ያስፈልጋል። ሜዳ ላይ መሪ ያስፈልጋል። መስዋዕትነት የሚከፍል እያንዳንዷን የአሰልጣኙን ፕላን የሚተገብር ተጫዋች ያስፈልጋል። አሰልጣኙ በትክክለኛው ጊዜ ትክክለኛውን ውሳኔ መወሰን አለባቸው። ዛሬ እነዚህ ነገሮች ሙሉ የተሳኩ ናቸው። ሶስት ነጥብ ያላሳካው ቼልሲ አሁን ምናልባት ፈርስት ሀፍ ሊያልቅ ሲል የተፈጠረ አጋጣሚ ነው ብለው ቢያወሩ ራሱ ያምርባቸዋል። ምክንያቱም በሁለተኛው አጋማሽ በጣም በአስገራሚ ሁኔታ ድንቅ ጊዜን አሳልፏል ቼልሲ። ና ችግር ውስጥ የነበረው ቼልሲ ስለነበረ ነው ቼልሲን ያስቀደምኩት። ሊቨርፑልም ግን ችግር ውስጥ ነበር። ችግሩ ግን ጎል እድሎችን መፍጠር ላይ በጣም በጥቂት ተጫዋቾች በጣም ጥገኛ ከሳጥን ውጪ በሚሞከሩ ሙከራዎች አንድ ተስፋ ሰጪ ነገር በኋላ ጠፋሱ። ቼልሲዎች ይበልጥ ያን እንዳይፈጠር ከፊት ከነዚህ ተከላካዮች ፊት የቆሙ ኳሶችን ለብሎክ ለማድረግ ሙከራ አድርገዋልና በአጠቃላይ ለቶማስ ቱሄል እንድታጨበጭበት ነው። በእርግጥ የርገን ክሎፕ ታላቅ አሰልጣኝ ናቸው፣ ምንም ጥያቄ የለውም። ሊቨርፑል ይህንን አድቫንቴጅ ለመጠቀም የሚያስችል አሁንም ጥያቄ የሚነሳው የአማካይ ክፍል ላይ በጣም በክሬቲቪቲ ላቅ ያሉት ተጫዋቾች ይሄ ቡድን የለውም የሚለው ይመስለኛል። ስለዚህ በጣም አስቸጋሪ ነው። በጎዶሎ ልጅ መጫወት ምን ያክል ከባድ እንደሆነ በሁለተኛው 45 ደቂቃ የቼልሲ ተጫዋቾች ከቨር ያደረጉትን ሜዳ ብትመለከተው ከመጀመሪያው 45 ደቂቃ ጋር ፈጽሞ ግንኙነት የለውም። ምን ያክል ታታሪነት የፈለገባቸው 45 ደቂቃ እንደሆነ ተመልክተናል። እና ለሁሉ ማጫወት የተዘጋጀ ቡድን እንደገነቡ የተመለከትንበት 45 ደቂቃን የበለጠ ብዙ ጊዜ ሽት ማለት ይችላል። ያ ጎል ሳይቆጠርበት ነው የወጣው ብሎ ነገር ይቻላል። በሁለተኛ 45 ደቂቃ የነበረው ውህደት የእያንዳንዱ ተጫዋች መስዋዕትነት፣ መከላከል ደግሞ የበለጠ ከግለሰብ ይልቅ የቡድን ነገር ይፈልጋል። ማጥቃት በመሐመድ ሳላ ኢንዲቪጁዋል ተጽዕኖ አንድ ጎል ልታስቆጥር ትችላለህ ከሆነ ምንጭ ወይ ከሳዲዮ ማኔ
እርግጥ ማጥቃት የቡድን ስራ አይደለም ለማለት ሳይሆን ግን ባንዳንድ አጋጣሚዎች ቡድን እንደ ቡድን ማጥቃቱን መንገዱን በሳተበት ጊዜ ኢንዲቪዲዩዋል ተጽኖ ከፍ ብሎ ጎል ልታስቆጥር የምትችልበትን እድል ልትፈጥር ትችላለህ በእግር ኳስ መከላከል ግን የግለሰብ ብቻ ሳይሆን እንደ ቡድን ትኩረት ያስፈልጋል ህብረት ይፈልጋል እንግዲህ መዋሃድ ይፈልጋልና ያንኑ ለተመለከተንበት 45 ደቂቃ ነው የቶማስ ቱሄል ልጆች በሁለተኛ 45 ደቂቃ ያሳዩን የሁለት ትልልቅ ቡድኖች ጨዋታ ያለበት ምክንያት አንደኛው አሰልጣኞቹ አይምሯቸው ሜዳ ላይ እንደያስፈልጋግነቱ ጨዋታው የሚፈልገውን ነገር ማድረግ የሚያስችል አቅም ያላቸው አሰልጣኞች በመሆናቸው ምክንያት ነውና ጥሩ ጨዋታ የተመለከተንበት ምሽት ነው።